ድምጾች ከፍታ ህዝቡ ይጮህ ነበር በርባን እንዲፈታ። አሬ በዚህ ሰው ላይ ምንም አይጠባ ታላዩ። ነገር ግን ምን እንዳረግላችሁ ሻላችሁ? በርባን እንፈታለን። ለሰግሉት ከፈለጋችሁ እኔ ከዚህ ሰው ደም ነጡ ነኝ። ወልዳችሁ እንደጋችሁ ቅጡት። ያመኛል አርብ ዕለቱ በቀትር ስድስቱ እስከ ጊዜ ተሰዓቱ። በበርባን መፈታት ደስ ብላቸው ዛሬ አደባባይ ወጡ ሊያቀርቡ ዝማሬ። ጽድቅ እንደ መርገም ጨርቅ በተቆጠረበት በጨለማ ላሉ ነፃነትን ሊሰጥ የሰው ስጋ ለብሶ ሲመጣ ወደ ምድር ወንበዴው ተፈቶ ክርስቶስ ሲሰቀል ከዚያ ሰቆቃ ዕለት መላቀቅ አቅቶ ዛሬም አርብ ላይ ነን። ሐናና ቀያፋ ጉልበት አግኝቷል። በዚያች አደባባይ ጭካኔ ተገልጧል። መስቀሉን እያየ ዮሐንስ ያለቅሳል። እናታችን ማርያም በሐዘን ቆማለች። ሀገር አርብ ላይ ነች። ዛሬ ህይወት ሲጨልም ደምናስ ጨረቋ የጠቆረ ፀሐይ ደሃን ላስጨረሰ ሀገር ላፈረሰ በልልታ በቦታ ድግስ ተደገሰ። የሞቱት ተቀብረው አርባቸው ሳይወጣ በዳያቸው በድል ከእስር ቤት ወጣ። መድኃኒቱን ያጣ ተስፋ አልባ ሀገር በርባኖች ተፈተው እያኖሩ ባሴት ንጹሐን ወገኖች በግፍ እያለቁ የብርቶቹ ድምፅ የማይሰማበት የክርስቶስ ወዳጅ የሚሰደድበት የይቅርታን ትርጉም ምንነት ያሳጣ ክፉ ዘመን መጣ። ከደሙ ንጹህ ነኝ ብሎ የታጠበ በካህዲዎች አፍ አምላኩን የሰጠ ቢዘገይም ዛሬ ጲላጦስ ተማረ። ምንድነው? እናንተ እናንተ እኮ ሊቀ ካህናት ነው የሰቀለው ኢየሱስ ተነስቷል። ምን ማለት ነው? ማንም መቃብሩ ሲከፍትለት ተነሳ። መላእክቱም ቢሆን በመቃብሩ ሲያገኝ ምን እርሱ ብቻ ለአንዷ ለእርሱም ተከታይ ተገልጦላታል። የመቃብሩን ድንጋይ ሳያነሱለት ሲነሳ ከግርማው የተነሳ እኛም ወድቀን ነበር። በሉ ለማንም እንዳትናገሩ፣ ደቀ መዛሙርቱ ሰርቀውታል ብላችሁ ንገሩ። ለገዢዎቹም ቢሆን እኛ እናስረዳቸዋለን። በሉ ሂዱ። ክርስቶስ ምስክር ነበራችሁ አይደል? አዎ ክቡርነቶ። እና ተነስቷል የሚባለው እውነት ነው? ውሸት ነው ክቡርነቶ። በል አንድ በአንድ አስገባል። ውሸት ነው ካልክ ስጋው የት ሄደ? ክቡርነቱ 11 ደቀ መዛሙርት መጥቶ ወስደውታል። ሌላኛው አስገ ውሸት ነው ካልክ ስጋው የት ሄደ? 12 ቤተሰቦቹ ናቸው መጥቶ ወሰዱ። ሌላኛው አስገ ጋላንተኛው ውሸት ነው ካልክ ስጋው የት ሄደ? ወዘይና ሊቆሞስ ናቸው ተጨሰሩ። ምን እየሰራችሁ ነበር? እንጠብቁት አይደል እንደቆማችሁት? አዎ ግን ሳናስባችሁ ተው ነው። ሌላኛውን አስገቡ። እሺ አንተኛው ውሸት ነው ካልክ ስጋው የት ሄደ? ክቡርነቱ እኔ ተይቼ ስለነበር ምንም ነገር አለኝ። በል ሌሎቹንም አስገባል።
ታድሞ አንድ ላይ ነበራችሁ አይደል? አዎ ክቡርነቶ። ክርስቶስ አልተነሳም አይደል? አዎ ክቡርነቶ። ትሰማኛለህ? ሁሉንም አጥንተ አንገታቸውን በልንቀለው። አዘነ ልቦና በረከሰ መንፈስ በስካር ተንጦ አርብን ያረክሳታል። ለዚህ ነው ስካራም ቤቱን የማይሰራው። ልቡ ሲፈልግ ነው ወደ አምላክ የሚቀርበው። የሀገሩን ትንሳኤ ሩቅ የሚያደርገው። ነገር ግን ያቺ አርብ የመጨረሻ ቀን መስላ ብትታይም ሙታን ከመቃብር ይነሱ ነበረ። ዮሐንስ ለማርያም ልጅ ሆኖ ተሰጠ። ፈያታዊው ዘየማን ወደ ገነት ሄደ። የጲላጦስ ሚስትም ለእውነት መሰከረች። በጨለማው ጥልመት ተዋጡ ውብ ድምፆች፣ በርባን ይፈታልን የሚሉ ክደቶች። ክርስቶስ ሲሰቀል ኮከብ ረጋግፎ ጨረቃ ደማምታ ፀሐይ የጠቆረው ብርሃን ያኮረፈው የመጽለሙን ቅኔ ተፈጥሮ የተቀኘው ለደብዛዛው ሕይወት ማብቂያ ምስራች ነው። ሀገር አርብ ላይ ናት፣ እሁድን ናፋቂ ከምድሯ ሳይጠፋ የእህል አዝመራ እርጉም ነው እያለ ፍሬ ማያፈራ የጠብ ዘርን ዘራ ከዲያብሎስ ጋራ። አርብ ላይ አድርገው አመሳቅለው ሰቅለው አርብ ላይ ተቀምጠው ትንሣኤ እንደሌለው ታሪኳን አምቃ አይኖቿን ክርናለች። ከምጥ በኋላ ነው ልጁ የሚወለደው። መቆም መቀመጫ ምጡ ቢነሳትም ጭንቅና መከራ አምላኳን ቢያስረሳት አርብ ላይ ስትሆን ህማም ሲበረታ ከመከራ ማግስት ፍሬዋን ታቀፋ ተስፋ ትዘራለች ትንሣኤን አስባ። ይህን የጭን ጊዜ ታግሶ ያለፈ የማረው ፍሬ በልቶ ይፈወሳል። ይህን ግን ነገሩን ከአርብ የሚለየው መስቀል ተሸካሚ በማጣት እኮ ነው። በወደቀው በኩል በፈረሰው ቦታ ማን ይሆን የሚቆም የሚሆን አለኝታ? ይቅርታ ለምኖ ምሕረት የሚያመጣ ዛሬም ሀገር አርብ ላይ ነች፣ እኛም አርብ ላይ ነን። ያመናል አርብ ዕለቱ በቀትር ስድስቱ እስከ ጊዜ ተሰዓቱ ያ